ይሁና እስቲ አሜን እጅ ከፍ አድርጉ እሺ አንድ ትልቅ ነገር አትረሱ በደምስ የሰማው ደግሞ ለነገራችሁ የሙሴ እናት ሙሴን ተወዳለች አዋጅ ወጣ መሰወሩ መደበቅም አልቻለች ካጥሞ በላይ ሆኖባት ትላንትና የምትወደውን ልጇን ነው ዋላይ አለች ራሱ ስለማፈልገው አይደለም አልቻለች ልጅ የእግዚአብሔር ስጦታ አይደለም ይሄን ነው አልቻለች ዋላይ የምትወደውን ልጇን አጣች ክብሯን አጣች ሰላሟን አጣች ደስታዋን አጣች የምትወደውን ልጇን አጣች ቤቱና ታረክሳለች ትጮሃለች በውስጥ የምሰማ አዝናለ በጣም አዝናለች ከጥረ የለም በዚህ ቀን ልጅሽ አልተባለች በዚህ ቀን ልጅሽ መለሳል ወንድሞ እዚህ ቦታ ሄዲ አይደለም ጥራማና ታዝናለች ጧት ያንተና ማታ ልጅ ማነው ይወደድ ይሷ ልጅ መጣችና እናቴ ናይ ተብለሻል የት ነው ማይስቲ ማታ ግዜ ማነው ምትወዶ ያ ልጅ ማነው ትላንትና በአዋጅ ከልጅ ወጣው አሁን ደግሞ በአዋጅ ወደ ልጅ ወጣ ይገርም በደም ሲሙ ትላንትና በአዋጅ ነው አዋጁ ማነው በሷ ጋር የሚቻል አይደለም ትላንትና አሁን ደግሞ በጋሃድ ማነው ለሶስት ወር ማጥራት ኦሶ ያለች ነው እንዴ ለምታሳድገው ኦሶ ከመጨ መጨ ያለች ነው ግዚኦ መጣና ሳጥን መጣና ዘና ብለሽ ልጁ ከፈለገ ይጮ ከፈለገ ያልቅስ ከፈለገ ይሩጥ አሜን ለዛው ማነው ወጪም ማነው እሱ ትልቅ ቦታ እስከሚደርስ ድረስ ስልጣን የተሰጠው እንዲያድግ በቀን ምድር በጋሃት ወደ ጆ ተመለሰ አሜን እግዚአብሔር እንደ ያለኝ የምትወደው ያንተ ነገር ከጂ የወጣው ነገር ሁሉ አለ እኔ ዛሬ መናገር ለዚህ ጉባኤ ብቻ አይደለም ላንተም ነው ላንቺም ነው ስሙኝ ያው በጌታ ፍቅር እናገራለሁ የምትወደው ያንተ ነገር ሁሉ ለአንዳንዱ ሰላሙ ይመለሳል ለአንዳንዱ ቤቱ ይመለሳል ለአንዳንዱ ብሩ ይመለሳል ለአንዳንዱ ጤናው ይመለሳል ጌታኛ ጉዳዩ ጌታ እንዲህ ብሎኛል በዚህ በ15 ቀን ውስጥ ወደ ጂ ያስገባለሁ አመን አትልማ አሁን ደግሞ ሲመጣ ማጥሎ ወይኔ መጣ ወደ ለምትሮ አይደለ ለምሳሌ የሚያበቃ ለምሳሌ የሚያበቃ ለክብር የሚያበቃ ጌታ ወደ ተባረከ የሚያስደል የማይወሰድ የማይጠፋ ነገር ትጋበል አትዋረጂ ትጋበል ሲሚል አይደለ ትጋበል ለግል አትቀማ እጀላይ ድብኛ በመንግስት አዋጅ ወደ ጂ ያስገባሉ አንድ ብሎ ብሎሳለ ይህን በጌታ ፍቅር የምናገረው እዚህ ጋር ትንቢት ስናገር ስለሰማው ነው። ጌታ እንዲያለ ከልጃቸው ውስጣቸው ያወቀ ማነው? ሳትሸወጂ ተሸውደሻል። ውስጥሽ ያወቀ እየደምሽ ነው። ለአንዳንዱ ትዳሩ እየሄደ ነው። ለአንዳንዱ ልጆች እየሄዱ ነው። ኢየሱስ ጌታ ነው። አመን አትሉማ? አመን አትሉማ? በ1980ዎቹ ትዝ ይለኛል። በ1980ዎቹ ማነው ልጆች በግድ ወደ ውድድና ቦታ ሲሄዱ ማነው እናት ለኔ ነው የምትለው ወይኔ ልጅ አደገኝ ነው የምትለው ልጇን እንዲያድግ አትፈልግ እናት በደርግ ጊዜ እኔ ድሮ ስለማቆደስ ማነው ልጁ ገና እንደዚህ ሲሆን ማን ደስ አይላት ወይኔ ልጅ አደገኝ እንደ መጥቶ እንዳይወስድብኝ የምትለው ከነበራቸው አላለም በዛ ጊዜ የነበራቸው ውስጥ ተታወቃቸው ማነው ልጁ ትልቅ ሲሆን ደስ አይላት ትንሽ ቁመቱ ከተጀመረ ማነው መጥቶ ወደ መከላከያ በግድ ይወስዳል ይዛ ይደብልች ወይ ይመጣል ወይ ይገላል ስለዚህ ሁሌ ማነው ያ ልጅ ሲያድግ ለእናቷ ስጋት ነው አሁን ብዙዎቻችሁ በየቀን ማነው ስራ እየሰራ ስጋት ነው ማለት ስላስ ጀምሮ ቆሶ አይደለም እንትለው ወይ ደግሞ ነገ ከእጄ እንዳይወስድ ነው እንትለው በልስያነት ስጋ በትዳሪ ስጋ በኑሮ ስጋ በጸጋ ስጋ በከተማ ስጋ ሁሌ በስጋት ያላችሁ ሰዎች አላችሁ ያንዳንዱ እንደዛ ነው ማለት ደግሞ የአንዳንዱ ሰው ህይወት እንደዚህ ነው የሆነው መንገድ ዳር ላይ ያለው አበባ አስቡ የሚያምር አበባ አስቡ መንገድ ዳር ላይ ያለው የፈለገ ሰው እያለበ ማነው ቆሶ በዝምር ቅድስ ያደርጋል አበባው ስለሚያምር ነው አይጠቀምም እኮ ለራሱ አያደርግም እዚህ ጋር አንዳንዱ ያለበ አበባ ይቆርጣል አንዳንዱ ሽታ ይላል አንዳንዱ ዝምር እንዲይዞ ይላል ከዚህ ግባ ውስጥ ጌታ እንዲህ አለ
አንዳንድ ሰዎች እዚህ ጋር አንዳንዱ ልጅነቱን አጥቷል ልጅነቱን ያጣል ዝብሮ ያለፈ ሆኖ አንዳንዱ ወጣትነቱን አጥቷል እድሜው ተጣጥቷል ታሪክ ተበላሸ ህይወት ተበላሸ አሁን ባዶ ቀርተሻል ይስጥታ ለአንዳንዱ ልቡ ተቆርጧል ለአንዳንዱ ስጋ ተቆርጧል ለአንዳንዱ ወጣትነት ለአንዳንዱ እድሜው ሁሉ ተቆርጧል መንገድ ዳር ያለች እንዴ አበባ አሁን ባዶ ሰዎች አላችሁ ስለዚህ ይሆናል የመጀመሪያው ከእጃችሁ የሌለው ሁሉ ይመለሳል ሁለተኛ የወደቀብሽ ልብሽ ይገለባለው ሶስተኛ ከዚህ ቀን ጀምሮ ማነው እንደ ትላንትና ማነው ሀዘን ኪሳራ ጉድለት ለብሶ በቤትሽ አይደገምም ታርሽ እንደሚላለው ዘርጋጅ እንደዚህ በጌታ በኢየሱስ ስም የወደቀባችሁ ነገሮቻችሁ ሁሉ ይነሳል ክብራችሁ ሁሉ ይመለሳል የእግዚአብሔር ያገኛችኋል ከዚህ ማታ ጀምሮ አይውላችሁ ላንተም የምታይ ለሰው የምታይ ለምወድሽም ለምጠላሽም የምታይኝኮ በግርማ ይመለሳል የዛሬ 15 ቀን ብዙዎቻችሁ እንደና ምድር ዘና ብለሽ ማነው ልቤን እግዚአብሔር አሁን መጣቶች ላይ ሃሌሉያ አታፍሪምና አትፍሪ አትባረሽ ማደንገጭ ያለው ስለ ትረሻለሽ ዘመን ከጭጋ የሆነ